ለጥቂት የህወሓት የሽብር ቡድን መሪዎች እኩይ ፍላጎት የትግራይ ህዝብ በግዳጅ ጦርነት ለእልቂት እየተዳረገ መሆኑን በማይጠብሪ ግንባር እጃቸውን ለወገን ጥምር ጦር የሰጡ የሽብር ቡድኑ እኩይ ፍላጎት ፈጻሚዎች ተናገሩ። የትግራይ ህዝብ ከኢትዮጵያውያን ጋር ሺህ ዓመታትን የተሻገረ አንድነቱን በማጠናከር ዋጋ ያስከፈለ ያለውን የህወሓት የሽብር ቡድን ከትከሻ ወርዶ መጣል አለበትም ብለዋል። አዲሱ ዳዊት እኒህ ወጣቶች ላረመኔው የሽብር ቡድን እኩይ ፍላጎት ማስፈጸሚያ ተደርገው ወደ እሳት የተማገዱ ናቸው። የሽብር ቡድኑ የትግራይ እናት ልጇን ለሞት እንድትሰጥ የፈረደ አረመኔ ጭምር ነው። በማይጸብሪ ግንባር እጃቸውን ለወገን ጥምር ጦር የሰጡ የሽብር ቡድኑ እኩይ ዓላማ ፈጻሚዎች ለዚህ ምስክር ናቸው። ጦርነት ልገባ የቻልኩበት ምክንያት እናት አባቶቻችን እየታሰሩ ነው። ከዛ እናት አባቶቻችን አስፈቱ። በቃ እኔ እሄዳለሁ ምናምን አልኩና ግዳጅ መመጡኝ። ግዳጅ ሲያመጡን ከዛ ጋር ግዳጅ አመተው ከዛ ቡያ አመተው ሌት ጦርነት ውስጥ አስገቡን። 9 ሰዓት ላይ ነው። ከዛ ሌት ጦርነት አስገብተው ወደ ኢትዮጵያ መከላከያ ጋር አወቁን። ከቤት አንድ ሰው መውጣት ስላለበት ከዛ መውጣት ስላለበት እኔ ወጣ ከቤት። የመጀመሪያ ልጅ ነኝ። ከዛ ከቤት ወጣሁት። ከዛ ስልጠና ገባሁና ከዛ ወደዚህ ተመደኩት። ያልተፈለገ ህይወት እየከፈለ ነው። በቃ ብዙ ህፃን እየረገፈ ነው። በቃ በየሜዳው በየተራራው በየሸንተረሩ በቃ ብዙ ህፃን እየረገፈ ነው። በቃ አፈር አዳም ሳይለብስ በቃ የአውሬ መጫወቻ ሆኗል። ከዚህ የባሰ ነገር የለም ማለት ነው። የህወሓት የሽብር ቡድን ለእኩይ ፍላጎቱ መሳካት ከህፃን እስከ አዛውንት ወደ ጦርነት ይማግዳል። በዚህ ሂደት ወደ ኋላ መሸሽ አይሞከርም። ምክንያቱም የሽብር ቡድኑ አመራሮች ከኋላ ይረሽኗቸዋል። ለዚህም ነው እጃችንን ለወገን ጥምር ጦር የሰጠ ነው ይላሉ። አመራሮቹ ማለት ከዘራ ይዛሉ። በትር ማለት በትር ይዞ ከኋላ እንዳትመለስ ይመታል። ሂድ ወደፊት ይላል። ከዛ እሱ ከሩቅ ነው የሚሆነው። ከዛ የአመራሩ ምክትል አለ፣ በእኛ በኋል ይሆናል። እኛ ከሸሽን ወደኋል ማለት ነው። ሂድ እንደገና ወደ ግንባር ይለናል። ወደፊት ተዋጋ ይለናል። ከዛ ጋር እንሄዳለን። ያው ወደፊትም ብዙ አንሄድ፣ ማይል ላይ እንቆማለን፣ ገደል ላይ። ከዛ በፊት ሲተኮስ ወደፊት ወደኋል ከሆነ ማለት ነው አላፊ ካልሮጠ አያስሮጠን። እጃቸውን ለወገን ጥምር ጦር ከሰጡ በኋላ ተገቢው እንክብካቤ እየተደረገላቸው መሆኑን የገለጹት የሽብር ቡድኑ እኩይ ፍላጎት ፈጻሚዎች የትግራይን ሕዝብ እያስጨረሰ ላለውና ዓላማ ለሌለው ውጊያ እየተሳተፉ ያሉ የትግራይ ተወላጆች ሁሉ እጃቸውን በመስጠት ሕይወታቸውን ማትረፍ ይገባቸዋል ብለዋል። እንጀራ ምናምን ሰጡ። እንጀራ ሰጡን። ኮረንሾ ምናምን ተሰጡን። ውስጥ ቤት ገብተናል፣ ተኝተናል። ለአንድ ሶስት አመራሮች ተብለው ማለት ነው። እዛ ጋ የትግሬ ወጣቶች እንዳሉ ገደል ላይ ሆና ያው ጥይት መሳሪያ ላይ በቃ ወድቀው እንዳለ በቃ ከመሬት ነው ፈሰው ያሉ እንዳለ እንደ እንትን አውሬ እየበላብን እና ያስቀብሩንም ራሱ ከዚህ ጋ ካሁን ጀምሮ የትግሬ ሰዎች ማለት ልባም ከሆኑ ባሉበት ይሁኑ፣ ካልሆነ ወደዚህ ወደ ጦርነት ሚከት ከሆነ ደግሞ ለኢትዮጵያ ሰራዊት እጅ እየሰጠ እንዲመጣ ፈልጋል። ለተወሰኑ የሽብር ቡድኑ አመራሮች የስልጣን ጥም የትግራይ ህዝብ ዋጋ እየከፈለ መቀጠል የለበትም የሚሉት የሽብር ቡድኑ እኩይ ፍላጎት ፈጻሚዎች የትግራይ ህዝብ ከመላው ኢትዮጵያውያን ጋር የተሳሰረ አንድነቱን በማጠናከር የህወሓትን የሽብር ቡድን ከትከሻው አውርዶ መጣል አለበት ብለዋል። ኢትዮጵያ ማለት ትግራይ ማለት ነው። ትግራይ ማለት ደግሞ ኢትዮጵያ ማለት ነው። አሁን የኢትዮጵያ ህዝብና የትግራይ ህዝብ መስማማት አለበት። ምክንያቱም በእነሱ ምክንያት ነው ይሄ ሽግግር የተፈጠረው። 3000 ዓመት እንኳን እኔ ባልኖረው እኔ ከተወለድኩበት ጊዜ እስከ አደኩበት ጊዜ አብረን እንደኖርን ነው ማቀው። ኢትዮጵያውያን እንደሆነ ሁላችን ማለት ነው። በቃ የህወሓት መሪዎች ለነሱ ተብሎ በቃ ህዝብ ማለቅ የለበትም። ስለዚህ እሱ ከሌለ ሰላም ይሆናል የትግራይ ህዝብ ነው የምለው።